የብልጽግና መንግስት አመራሮች ግድያ መቀጠሉ ተሰማ ዛሬ ደግሞ ሌላ ብልጽግና ከፍተኛ አመራር መገደሉ ሲሰማ ኮሎኔል ደመቀ መኮን በተገኙበት ወልቃይት ላይ ዝግ ስብሰባ መደረጉም ተገልጿል የብልጽግና ከፍተኛ አመራር በኦነክሽን የመገደላቸውን የተሰማው ለምን ዝም ተባለ የሚል ከባድ ጥያቄም ተነስቶበታል ምክንያቱም በአቶ ግርሜሽ ግድያ የተነሳ አማራ ክልል ላይ ህግ ማስከበር በሚል ከባድ ቀውስ መነሳቱ የተገለጸ ነው በሌላ በኩል አማራና ኦሮሞ አንድ ሆኖ ከመቆሙ ውጪ ምንም አማራጭ እንደሌለው በግልጽ የታየበት የ1997 ህወት መሮ ኢህአዴግን እጅ ከውርቻ አስሮ በቁም ያደረቀው አጥለቅላቂ ህዝበይ ተቆሞ እንዴት ይረሳል በሚል ዛሬ ላይ በማህበራዊ ሚዲያው ይኸው አጥለቅላቂ ህዝበይ ተቆሞ እየተወሳ ታይቷል ሮማራ የተጸነሰባት ቀን እንዴት ይረሳል የኋላው ከሌለ የለም የፊቱ የሚሉም አልጠፉም ሰላም ውዲ አንድ አፍታ ሚዲያ ትክታቴዎቻችን የብልጽግና መንግስት አመራሮች ግድያ መቀጠሉ እየተሰማ ነው አሁን ደግሞ ሌላ አንድ የብልጽግና አመራር መገደሉ እየተገለጸ ነው በአማራ ክልል መንግስት ህግ ማስከበር ዘመቻ ያለውና አሁን ድረስ የጥይት ድምጽ ያላባራበት የአቶ ግርሜሽ ጥላ ግድያ በተሰማ በሳምንቱ አሁን ደግሞ ሌላ የብልጽግና አመራር መገደላቸው የተዘገበው በአማራ ክልል የተፈጸመውን ግድያ መንግስት ጽንፈኛው ፋኖ ነው አቶ ግርሜሽ ጥላን የገደለው በማለት በጠቅላይ ምንስትር ደረጃ አሳውቆ ኦነግሸን የፈጸመው የተባለው የብልጽግና ምራር ግድያ ቄሱ ምዝም መሆኑን ተከትሎ ሌላ ትኩሳት ተነስቶበታል ወዲያ ከባድ ሳት ተነስቶ በፍጥነት ሽማግሌ ከተላከበት ጎንደር ማዶ ወልቀየት ላይ በተደረገ ስብሰባ ላይ በፍጥነት ፌዴራል መንግስት ይፈጽምልን የሚል ከባድ ጥያቄ እንደተላከን የተገለጸው ለ ዓመታት በሀገራችን መጥ የሆነን አሰቃቂውን ግፍ ተቋቁመን ያገኘ ነው እድል ከእጃችን እንዲወጣ ከቶም አናደርግም የሚል ድምፅም ነው ከወደ ወርቄት ዝግ ስብሰባ ላይ ተሰማው ታዲያ በአማራ ክልል ቀላል ይሆናል ተብሎ የተጀመረው ህግ ማስከበር የተባለው ዘመቻ ከተጠበቀው በላይ ሆኖ ባለበት ሁኔታ በታንዛኒያ ያለ ቀናት በዝግ በተደረገ ስብሰባ ዋና ዋና ጉዳዮች ላይ ያለ ስምምነት ተቋጭ የተባለው የኦነግ ሸኒ ና የፌዴራል መንግስቱ የድርድር ውጤት ማግስት ላይ ኦነግ ሸኔ በአፋር አንድ ከፍተኛ የብልጽግና መራርን መግደሉን የአፋር ብልጽግና ጽህፈት ቤትን ዋቢ አድርገው በወጡ ዘገባዎች ላይ ተመላክቷል በመረጃውን መሰረት ኦነግ ሸኔ የአፋር ክልል ገቢ ረሶ የአንሩካ ወረዳ የብልጽግና ጽህፈት ቤት ኃላፊን መግደሉንና በታጣቂ ቡድን የተገደሉት የብልጽግና አመራር ኡመር ለማ ከነ ወንድማቸው መሆኑን ዘገባው አያይዞን የጠቆመው እንደ መረጃውም ከኦነግ የተፈጸመው መታራና አዋሽ መካከል ነው ተብሏል በዚህ ስፍራ የ ኦሮሚያን ምስራቅ ሸዋ ዞን ከአማራ ክልል ምድረ ግኝ አሊያም ደግሞ ከሚሴ ጋር ለማገናኘት በሚል ተደጋጋሚ ጭፍጨፋዎች እንደተፈጸመበት ይታወሳል መታራ ና የአፋር አዋሳኝ ወረዳዎችን የግጭት ቀጠና ያደረገው ይኸ ኦነክሸን የተሰኘው ቡድን በአካባቢ የሚመላለሱ የጅቡቲ መንገድ ሾፌሮች ላይም አደጋ ሲያደርስ እንደቆየ በተደጋጋሚ ዘገባዎች ላይ ቅሬታቸውን ያሰሙ ሾፌሮች እማኞን የገለጹበት ዘገባ ይታወሳል አስመልክቶ የአፋር ብልጽግና ያለፈት ቤተንዋቢ በማድረግ ዘገባዎች ቢሰሩ እስካሁን የዘገባ አስቀጠናቀረበት ከሚመለከት የመንግስት አካልም ሆነ ስሙ የተነሳው አሸባሪው ኦነክሽን የተሰጠ ማስተካከያ ማስተባቢያ አሊያም ደግሞ ስለግድያው ዝርዝር መረጃ የለም ምናልባትም ዘመን ባፈራው ቴክኖሎጂ ተጠቅሞ የፈጠራ ወር የተነስቶን የሚሉ እንዳሉት ሁሉ በጭራሽ ግድያው በአማራ ክልል ቢፈጸም ኖሮ ኢትዮጵያ ወሬው ይናፈስ ነበር የሚሉ ተከራካሪዎችም አልጠፎ በአማራ ክልል ላይ አቶ ግርሜ ቅድሜች ጥላ ሲገደሉ የተጀመረው የህግ ማስከበር ለምን በአፋር ላይ የተፈጸመው ግድያ ተከትሎ ቦታው ላይ የህግ ማስከበር ዘመቻ አልተጀመረም የሚል ጥያቄን የተነሳበትም ይህ በእንዲህ ሳለ በዛሬዋ ዕለት ፈላጅ ቆራጩ ህዋ መሮ ኢህአዴግ ያልጠበቀው አስፈሪ ዝባይ ተቃውሞ ሰልፍ አዲስ አበባን የነቀነቀባት ዕለት ናት ሚያዝያ 30 ይህን አስመልክቶ እንደተለመደው ዛሬም እንዴት ይረሳል የሚሉ ማኅበራዊ ሚዲያውን አጭናንቀውታል የኦሮማራ አሊያም ደግሞ የ አማራ ና ኦሮሞ በአንድ መቆም አማራጭ የሌለው ምርጫ መሆኑን ያወቀበት ለት ነው በሚል ብዙዎች የተቀባበሉት ወዳለው ዝክረ አዲስ አበባ አጥለቅላቅ ዝባ ተቆሞ ከማለፋችን በፊት በውልቄት የተደረገውን ስብሰባ እናስቀድመው በአማራ ክልል የወልቄት ጠገዴ ሰቲቱ መራ ዞን ተፈጥሮ በቸሯ ጸጋዋ በአዝርቷ በእንስሳት ሀብቷ በማዕድን መገኛነቷ በስፋት ትታወቃለችን የተባለው አሁን ላይ በዚሁ ቦታ ላይ አንድ ስብሰባ መደረጉን አሚኮ ዘግቧል ተገኝቷል የዞኑ አስተዳደር የአካባቢውን የተፈጥሮ ጸጋ በመጠቀም ማልማት በሚቻልበት መንገድና የዞኑን ጸጥታና ሰላም ማስጠበቁ ላይ ትኩረት ያደረገው የውይይት መድረክም በሁመራ ከተማ ከነዋሪዎች ጋር ውይይት ተደርጎበታል ተብሏል ኮሎኔል ደመቀ ዘውዱ በተገኙበት በዚሁ ስብሰባ ላይ የወልቀ አማራዝ በገዛ እረስቶ ተፈጥሮ የሰጠችውን ጸጋ ተጠቅሞ እንዳያለማ ሀብት እንዳያፈራ የእርሻ መሬቱን በመንጠቅ በቋንቋ እንዳይናገር ባህልና ሴቱን እንዳያስቀጥል አካ አካባቢውን እንደ ለሶስት ለ ዓመታት ግፍና መከራ ሲፈጸም እንደነበር ነው የከተማዋ ነዋሪዎች በዚሁ ኮሎኔል ደመቀ መኮን በተገኙበት ስብሰባ ላይ እንዳነሱ የተገለጸው አሁን ላይ የተገኘው ድልም ከእጃች እንዲወጣ አንፈልግም ሲሉ ተሰብሳቢዎች መናገራቸውን ዘገባው ጠቁሟል ከነጻነት ማግስት የፌዴራል መንግስት ለአካባቢ በጀት አለመመደቡ በዞኑ ላይ ተጽዕኖ ቢያሳድርም የአካባቢ ህብረተሰብ የዞኑን ጸጋ በመጠቀም በልማቱ ዘርፍ ተጠቃሚ መሆኑን ነዋሪዎቹ ገልጸዋል መንግስት ግን በአፋጣኝ በጀት እንዲመድብ የሚል ኔ ተነሳው አሁንም የከተማዋ ነዋሪዎች ተደራጅተው ከጸጥታ አካላት ጋር በመሆን የአካባቢያቸውን ሰላም እያስጠበቁ እንደሚገኙን የጠቁመው የፌዴራል መንግስት የህዝብን የልማት ተነሳሽነት ተመልክቶ ለዞኑ በጀት በመበጀት የአካባቢውን ልማት እንዲያስቀጥልም ነው ነዋሪዎቹ ይድረስ ለፌዴራል መንግስት ሲሉ አሁንም የጠየቁትም ምክንያቱም በጀት በመመደብ ላይ በውስጦ በርካታ ፖለቲካዊ ውሳኔዎችም እንዳሉበት ይታወቃልና በአፋጣኝ በጀት ት ምደበው እንዲፈጸም የሚል ጥያቄን የተነሳው በውይይቱ መርሃ ግብሩ ላይ ንግግር ያደረጉት የብልጽግና ፓርቲ የወርቅ የጠገዴ ሰቲቱ መራ ዞን ቅርንጫፍ ጽህፈት ቤት ኃላፌ አቶ ገብረ እግዚአብሔር ደሴ እንዳሉት ከሆነ የአካባቢ ህብረተሰብ በጦርነቱ ሰዓት አደረጃጀትን በመፍጠር የአካባቢውን ሰላም በማስጠበቁ በኩል የሚያስመሰግን ስራ ማከናወኑን አንስተዋል አሁን ላይ የዞኑ ህብረተሰብ የውስጡን አንድነትን ይበልጥ በማጠናከር ከጸጥታ አካላት ጋር በመቀናጀት የአካባቢውን ሰላም እያስጠበቀ መሆኑን ገልጸ ባለፉት ሶስት 10 አመታት የዞኑ ሀብት ሲዘረፍ ህዝቡ የመሠረተ ልማት ተጠቃሚ እንዳይሆን ሲደረግና ሲፈናቀል መቆየቱን የገለጹት የብልጽግና ተወካዩ አቶ ገብረ እግዚአብሔር ከነፃነት ማግስት ግን የአካባቢው ነዋሪዎች ገንዘብና ጉልበቱን በማውጣት በሁሉም ወረዳዎች የተለያዩ መሰረተ ልማት ግንባታዎች መጀመራቸውን አንስተዋል ህብረተሰቡ በውይይቱ ላይ በአመራሮች ላይ የሚደረገው ግድያ እንዲጣራ የጠየቀ ሲሆን በዚህ መንገድ ራስን ማስከበር አይቻልም እና አሁን ላይ ፌዴራል መንግስቱ በአፋጣኝ በጀት እንዲመድብ ሲሉ ጠይቀዋል በጀት መመደቡ ጉዳይ ካልተሳካ ምን ይሆናል የሚለው እስካሁን አልታወቅም ኮል ወደ አዲስ አበባ ወዝባዊ ተቃውሞ መረጃችን ስናመራ ከዛሬ 18 አመት በፊት የ1997 ህዋት መሮ ኢሃዴገን እጅ ከወርቻ አስሮ በቁም ያደረቀው አጥለቅላቄ የአዲስ አበባው ወዝባዊ ተቃውሞ እንዴት ይረሳል በሚል ዛሬ ላይ በማበራይ ሚዲያው ላይ ተቆጣጥሮ ታይቷል አቶ ለማ መገርሳ አማራና ኦሮሞን አንድ ያደረገው ደስታ ሳይሆን ችግር ነው ያሉበትን ቁልጭ አድርጎ ያሳየና እንዳሁን የእናቴ ቀሚስ ሳይባል በፊት ኦሮማራ የተፀነሰባት የአዲስ አበባ ህዝብም ጠጠር መጣያ ቦታ ያሳጣው ያ አጥለቅላቅ ህዝባይ ተቆሞ እንዴት ይረሳል እየተባለ ነው እዚው አጥለቅላቂ ህዝባይ ሰልፍ ውስጥ ሆኖ የነበረውን የተመለከተው ሰው ደግሞ ህወሀቶች አሊያም ደግሞ ገዢዎቹ መቼን ጠበቁና ሲልብ በአይኑ ያየውን እንካቹ ብሏል ረ እንዴት ይረሳል ያለን የማህበረሰብ አንቂና የፖለቲካ ተንታኙ ድነቃቸው ከበደ ይህ እንዴት ይሆናል ሲል በመጠየቅ አህዱ ብሎ የነበረውን ሁነት በአይነ ህሊ ና ምስሉን የሚቀርጽ ጽሁፉን እንደሚከተለው ነው የከተበው የጥሩምባው ድምፅ ለየት ያለ ነው እርግጥ ነው ከዚህ ቀደም ይብዛ ሚነስ የጥሩምባ ድምፅ ሲሰማ ድምፅ ወደ ተሰማበት አካባቢ መኪናው ወዳለበት በመሄድም ቆሻሻ በሚጫንበት መኪና አጠገብ በተጠንቀቅ በሚጠባበቁ ቆሻሻ አስወጋጅ የጽዳ ሰራተኞች አማካኝነት ከቤት የተሰበሰበውን ቆሻሻ በማህበረሰቡ ቆሻሻ ተይዞበት የነበረው ጆንያና ማዳበሪያ ወደ ቤት ይመለስ ነበር ያለው አሁን ግን የጥሩምባው ድምፅ ለየት ያለ ነው ይላል ጥሩምቦ ከየቦተ መሆኑን ያነሳው ይኸው ይድነቃቸው የጥሩምቦ ድምፅ ከአንድ ጥሩምቦ የሚመጣ አይደለም ይላል ብዛት ያለ ጥሩምባ ድምፅ ነው ከየቦተ የመጠ ይላል በህብረ ዝማሬና በኦኔ ጉልበት ሳይሆን ጥበብ ጥላቻን ሳይሆን ፍቅርን እየሰበኩ በፉጨትና በጭብጨባ ከጠዋቱ አራት ሰዓት አካባቢ ልክ የዛሬ 18 ዓመት መያዝያ 30 ቀን ማለት ነው ሰፈራችን ደመቀች ይላል የእኛ ድምቀት ለሌላው ም ተነገረ የተነገረውም ላልሰማው አሰማ ይላል የእኛ ሰፈር ወትሮም ቢሆን ለብቻ ብሎ ነገር የለም የሚለው ይድነቃቸው ብቻ ትኖርም፣ ብቻ ናት በላም በቃ አላ አላይደል የብቻ የሚባል ነገር ከስንተ አንዴ ነ ይላል የዛሬው ደግሞ የሚገርም ነው መርካቶ ሰባተኛ መሳለሚያ አውቶብስ ተራ ኳስ ሜዳ አብነት እያለ ለተመልካችና ለሰማይ የሚያስደምም ነበር ይላል የዛሬ 18 ዓመት ህዋት የገጠመው ያላሰበው ህዝባዊ ተቆሞ ዱብዳን ሲያነሳው ለነገሩ የዛን ዕለት ሰሚና ተመልካች እነሱ ነበሩ ይላል እነርሱ ግን ይህ ይሆናል ብለው መቼም አልገመቱትም ይላል በሆነው ነገር ድንጋጤ ሽባ አድርጓቸዋል ይህ ሁሉ አጀብና ዝማር መዳረሻ ወደ ሆነው ስፍራ ቀድመን ለመድረስም ከጓደኞቼ ጋር ተመካከረን ይላል በእጃችን የያዝነውን መፈክር በኩራት እያውለበለብን ቶሎ ለመድረስ ካለን ፍላጎት ታክሲ ለመያዝ ሰባተኛ ሄድን ይላል ቦታው ስንደርስ ግን ልክ እንደኛ ቀድሞ ለመድረስ ታክሲ ጠባቂው ራሱን የቻለ ሰልፈኝ ሆኗል ይላል የመኪናው መንገድ በመኪና ና ሰልፈኞች በጥሩም ባድብ ልቅልቁ እየተናወጠ ነው ይለናል የሁሉም ሰው ፊት የአሸናፊነትና የኩራት ደም ግባት ይታይበታል የደም ግባት ቁንጅና ለመልክ መሆኑ ቀረና የሀገር ፍቅር ስሜት በሁሉ ሰው ፊት መልክ ላይ ይታይበት ጀመር ይላል የዛሬ 18 ዓመት 1997 ላይ የነበረውን የአዲስ አበባ ህዝባዊ ተቃውሞ ደግሞ የነበረውን ሁነት ሲገልጽ ንክ በዛሬዋ ቀን በዚያ ላቁመ ይቀጥላል እንደምንም ብለን ከጓደኞች ጋር ታክሲ ውስጥ ተጋፍተን ገባን ይላል ታክሲ ውስጥ ቀን እየተጓዘን ወኔ የሌለው የአገር ሸክም ነው እያልን ጉዞውን ተያያዝ ነው ይላል የታክሲው ሾፌር መኪናውን ድንገት ቀጥ ሲያደርገው ሁላችንም ወደ ሾፌሩ ተመለከትን ይላል ይህን ጊዜ ሾፌሩ ዛሬ ለሁላችንም ታሪካዊ ቀን ነው ለዛሬ ቀን ክፍያ የለም በነፃኔ የማደርሳቸው ይህን የማደርገው እኔ ብቻ ሳልሆን ብዙ የታክሲ ሾፌሮችንን እያደረጉ ነው በማለት ነው ባደረገው ነገር ደስታ እንደተሰሙ የገለጸልን ይላል የአዲስ አበባ ሾፌሮች ያሳዩት አጋርነትን በማርነቅም በታክሲ ውስጥ ጭፈራው ደረ ይላል መነሻውን ሰባተኛ ያደረገው ታክሲ ከሜክሲኮ አደባባይ ማለፍ አልተቻለውም ይላል ምክንያቱም መንገዶች ሁሉ በእግረኛ ተጭናንቀዋል እኛ ሰፈር ብቻ የመሰለን ነገር ለካስ አዲስ አበባ ሙሉ በሙሉ በለውጥ ዝማሬ እየተናወጠች እንደሆነ ለእኔና ለጓደኞቼ ግልጽ ሆነልን ይላል ከሜክሲኮ አደባባይ የዚህ ሁሉ ትንግርት ማሳረጊያ ወደ ቦታ ጉዞ በእግር ተጀመረ ይላል ግን ከቶ ይህ እንዴት ይሆናል ይህንን ሁሉ ግጥም ይህንን ሁሉ መፈክር ይህንን ሁሉ ቅኔ በአንድ ድምፅ ከጫፍ እስከ ጫፍ የስታምር ነው የሚያስብል ነበር ብሏል ወደ ተባለው ቦታ አብዮት አደባባይ አሊያም መስቀል አደባባይ እንዴት ይደረስ የህዝብ ብዛት የት መሄድ አያስችልም ሁሉም በያለበት ፖሊሴ ማን ነው የእኛ ነው ፌዴራሌ ማን ነው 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 ትላንት ለቲሸርት ዛሬ ለአንድነት ወያኔ ማን ነው እንጂ አባቱ የሚሉ ቅንጅት ሰላማዊ ነው ጠቤፈሪ ነው በአዲስ አበባ ከጫፍ እስከ ጫፍ የናኘ የህብረ ዝማሬ ድምፅ ነበር ይላል ኒያዝያ 30 ቀን 1997 ዓ.ም እንዴት ይረሳል ይለናል ጸሐፊው ገዢዎቹን ለመጉዳት ቤተ መንግስት ያልገባ የመንግስት ወገን የሆኑ ወታደርን ያልተተናኮለ የመንግስት ንብረትን ያላጠፋ ያሻውን ማድረግ የሚችል የህዝብ ማዕበል ሚያዝያ 30 ቀን 7 ዓ.ም ምረት ታሪካዊ ቀን ለልጅ ልጆች በኩራት የሚነገር ድንቅ ቀን ነው ሲል ነው በአዲስ አበባ ላይ የተከሰተውን አጥለቅላቅ የህዝባዊ ሰልፍ አስመልክቶ የነበረውን የከተበው በዛሬ ለትም በርካቶች በዚሁ ጉዳይ ላይ እየተነጋገሩበት ነው በዚህ ቀን ነው አማራና ኦሮሞ አብሮ ካልቆ መማሸነፍ እንደማይችል የተረዳባት ና የኦሮማራ ጽን ስም የተጸነሰችበት ቀን በሚልም ቀኑን የሚዘክሩት አልጠፉም እኛም ካሉት ውስጥ ይህን ናችሁ አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያ ንክፎች ስራ ይሰውርልን በደናቆዩን ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጎን እናመሰግናለን አንድ አፍታ ሚዲያ